ስለዚህ ለካ ያለ ቦርጭ ነው ለካ ቢሆን ስታል ያለ ምንም ቀዶ ጥገና ቦርጭን ማጥፋት ይቻላል እየተባለ ነው ሉላ ዛሬ በስለውበቱ አዲሱን ቴክኖሎጂ ልታሳየን ነው ተመልክተን እንመለስ ስለውበቱ ስለውበቱ ከቦዲ ኮንትሪንግ ጋር ምንም አያገናኘውም መንደሶም ስለሆነ ነው ያረግነው የኛ የብሩል ትሬዲንግ አንድ የኢትዮጵያ ብራንች አለን አንድ ኢስታንቡል አለንና ብዙ ቃችንም ባለሙያዎቻችንም ከቱርክ ነው የሚመጡትና ካምፓኒው ኦን የሚደረገው ከሞር ጠንካራ ሪሌሽንሺፓችን ከቱርክ ጋር ስለሆነ ነው ይሄን ስም የመረጥነው ከቦዲና ከውበት ጋር ምንም ሪቨር ማለት ነው ወንስ ስለዚህ ከመጣሽ ፍቅር የሚገርመው ነገር ስለ ቦዲ ኮንትሪንግ እንዴት ሰምቻለሁ አቀምና እያነበብኩ ነበርና ቦዲ ኮንትሪንግ ራሱ ምን ማለት ነው እንግዲህ የሰው ልጅ ከጀመረበት ጊዜ ጀምሮ በውበት መጠበቂያ የተለያዩ ነገሮች ሲያረግ ኑሯል ፓውደር የመጣው ሊፕስቲክ የመጣው አይላይነር ኩል የጀመረው ከቢሲ ከድሮ ጀምሮ ነው ከክርስቶስ ልደት ጀምሮ ኩል ነበር ሰዎች ስፔሻሊ ሴቶች ውበታቸውን ለማድመቅ ለማውጣት የተለያዩ ነገሮች እየተጠቀሙ ቆይቷል ከዛ ደግሞ የተሻሻለ በእኛ ዘመን ደግሞ ፕላስቲክ ሰርጀሪ ሌዘር የተለያዩ ነገሮች ሰውነታችንን እንደምንፈልገው የሚያረግ ቴክኖሎጂ ነው ሶ ቦዲ ኮንትሪንግ ማለት የምንፈልገውን ባዲ ሰውነታችንን የምንፈልገውን ሼፕ ለመስጠት ማለት ነው ኮንቱር ማለት ማስተካከል ማለት ነው ስለዚህ የተለያየ ማስተካከል አለ እኛ ሳንሆን ካስተመሩ ማስተካከል የሚፈልገውን ኮንቱር ማለት እንደማስተካከል ማለት ነው መቅረጽ የተለያዩ ትንንሽ ነገሮች ያሉባቸው ሰዎች ነው ተስተካክሉ ወይስ ደግሞ ሰውነታቸው የጨመሩ ሰዎችን ተስተካክላላችሁ ማለት ነው እሱን ግልጽ ለማድረግ ምክንያቱም ማስተካከል ከሆነ ያሉት ትንንሽ ነገሮች ለምሳሌ ቦርጭ ከሆነ ቦርጭ ይልቀንስ እግር ከሆነ እግር ይልቀንስ እጅ ከሆነ እጅ ይልቀንስ አንዳንድ ሰዎች ደግሞ ሰውነታቸው የሚወፍር ሰዎች አሉና የትኛው ነው እናንተ የምትሰሩት እኛ ከትልቅ ውፍረት ጀምሮ እስከ ትንንሽ ለምሳሌ ትንሽ የሰው ወልዶ ሰውነቱ እንኳን ሳይጨምር ሉዝ የሆነ ባዲ ለስለሄ የተንጠለጠለ ስጋ የምንለው ይሄ የተወጠረው ሰውነት ከልጅ በኋላ ሲሰበሰብ ሉዝ ይሆናል ቆዳ እሱን ከማጥበቅ ጀምሮ እስከ ትልቅ ዌት ሎስ ነው የምንሰራው ዌት ሎስ የምንሰራው ባንዴ አይደለም በትናት ማጂክ አይደለም እዚህ ጋር የምንሰራው ሳይንስና እንደገና ደግሞ በጊዜ ሂደት የሚደረግ ነገር ነው ሐኪሞች አሉን ኒትሪሽንን እንሰጣለን እዚህ ተሰርቶ ተወጥቶ ተደግሞ ውጭ እንዳይደገም እዚህ የፈለገ ነገር ለምሳሌ let's say በሺዎች የሚቆጠር ካሎሪ ወይም ደግሞ ፋት ብናቀልጥ ሰው ከዚህ ወጥቶ የማይሆን የላይፍ ስታይል ምግብ ካልተቆጣጠረ ዋጋ የለው ሰው ከዛ ከላይፍ ስታይል መቀየር ጀምሮ ከትልቁ ከዌት ሎስ እስከ ማጥበቅ ሰውነት ማጥበቅ ሊሆን ይችላል ሆድ ማጥበቅ ሊሆን ይችላል እግር ማጥበቅ ፌስ ሊፍት ማረክ ሊሆን ይችላል ከትንሹ እስከ ትልቁ ነው የምናረገው ባንዴ እንደ ፕላስቲክ ሰርጀሪ ሂውጅ የሆነ ድራማቲክ የሆነ ፐርፌክሽን አይመጣም ግንስ ከሚፈልገው ድረስ በናቹራል በሆነ መንገድ ድግግሞሽ ይኖራል በዛ መንገድ ከምግብ ጋር ከስፖርት ጋር አንድ ላይ በማስኬድ የሚፈልገው ውጤት እናመጣለን ሶ ከላይ ከኦቨርዌት ከሆኑ ሰዎች ጀምሮ እስከ ታች ትንንሽ ነገር ከሚያስተካክለው ሴሉላይት ሊሆን ይችላል ሴሉላይት አሁን በጣም ትንሹ የምንለው ነገር ነው እኛ ጋር የሚመጣ እግር ላይ የሚመጣ እንደ ዲምፕል አይነት ነገር ነው እግር ላይ እጅ ላይ ይመጣል ከሱ ጀምሮ ነው የምናስተካክለው ስለዚህ ምንም አይነት ቀዶ ጥገና ሳይደረግ ሰውነትን ባለበት የማጥበቅና የማስቀነስ ስለዚህ እነዚህ ነገሮች እነዚህ ሂደቶች ለማድረግ የምትጠቀማቸው ማሽኖች ናቸው ያሏቸው ስለዚህ እንግዲህ እኔ እናንተ ይህን ያህል ስለ ቦዲ ኮንትሪንግ ካወራን ደግሞ ምን አይነት መሳሪያዎችን ተጠቅማችሁ
እነዚህ ነው ሰውነት ለውጦች ታደርጋላችሁ ሚሊዮን ብናይቱ መስለኝ። አዎ ከመሄዳችን በፊት አሁን የተለያዩ ማሽኖችን አሳይሻለሁ። ይሄ ሁሉ ማሽን ግን ለሁሉም ሰው አይሆን። የተለያዩ ማሽኖች ለተለያየ ነገር ነው የሚሆነው። ለፌስ ሊፍት ፊትን ቀና ለማድረግ የተጨማደደ የወደቀ የተሸበሸበን ፊት እንደ እድሜው እንደ አይነቱ ታይቶ ነው ወደ ማሽን የሚሄደው። ሰው ሁሉም ማሽን ለተለያየ ነገሮች ነው የሚውሉት ማለት ነው። ስለዚህ አሁን እንደምናረጋግጥ ቀጣይ ማለት አሁን ወደ ባለሙያው ነው መንጋባው። አሁን ቆንጆ ነው መጥሽ ፌስ ፕሮብለም ምንድነው ማስተካከል የምትፈልጊው ፊትሽ ላይ? ይሄንን ይሄ እዚህ ጋር እንዲወጠር። ኦኬ this information skin your face and this one more time 1 month after your facing 10 years old facing ከሃይፎ ማሽን የሚባል ሃይፎ ማሽን አለን። ይሄን ፊስሽን አንዴ ብቻ ነው የምናረግበት። ፊስሽን አንገትሽን በደንብ ሊፍት ያደርጋል። ካንደሩ በኋላ ለሁለት አመት ያህል መገልገል ትችይበታለሽ። ባሽ ካቨር ሌላ ምንድን ነው ያለሽ? ሌላ እዚህ ጋር ኦኬ ሉክ yes this arms MSM machine 8 ጊዜ መንጣት ይኖርብሻል። አሁን ያለው ለማስተካከል ኤሌክትሮማስኩላር ሲስተም የሚባል አለ። አንዴ በ30 ደቂቃ ውስጥ እስከ 30 ሺህ የሚያክል ሰውነትሽን ያሰራዋል። ሰው በ8ኛው መጨረሻ ላይ እጅሽ በደንብ ይጣብቃል የምትፈልጊውን ሪዛልት ታገኛለሽ። Another problem is waiting or slimming ሌት ነው የምትፈልጊ ወይስ ስሊምድ? ኦኬ ማጂክ ክራሽ ማሽን ክብደት መቀነስ አትፈልጊም አንቺ? ሆዲሽን ብቻ ነው ስሊም ማድረግ የምትፈልጊ? ሌላ ስላልሆነ ማጂክ ክራሽ የሚባል ማሽን አለ። እሱ የድምጽ ዌቭ ናቸው ማሽን ትንሽን ስቦቹን የሚያቀልጠውና የሚያፈርሰው። ብዙ ውሃ እየጠጣሽ ይወጣል። በአንድ ሴሽን ሚኒመም 5 ሴንቲሜትር ጋራንቲ እንሰጥሻለን ዛሬ በምትደረጊው ማለት ነው። ከዛ በኋላ ግን 8 እየደጋገምሽ ስትመጪ በተወሰነ መልኩ ስሊም ታረጊያለሽ ማለት ነው። ስለዚህ አሁን ቀጥሎ ምንድነው? ቀጥሎ የምትጠቀመውን ማሽን ያስረዳታል ባለሙያው። ምን መጠበቅ እንዳለባት እንዴት እንደምናሰራት እሱ ይነግራታል። በደንብ ያስረዳታል ቦታው ላይ ሆነ። ከዛ በኋላ ካወቅን በኋላ ለሐኪሟ ምን እነግራታለን የምትጠቀመውን ማሽን። ከዛ በኋላ ከሐኪሞች ከሐኪሟ ጋር ደግሞ ትነጋገራለች። እሺ ገና ከመጀመሩ በፊት ዋናውን ከመጀመሩ በፊት ሬድ ላይት ያረጋዋል። ይሄ የላኛውን የፋት ሌየር የላኛውን በጣም በትንሹ እሱን ማቅለጥ ይጀምራል። በጣም በትንሹ ይሄ የሚያረጋው ምንድነው? ሙቀት አለው ሬድ ላይት አለው። ይሄኛው ለነዚህ ለሌሎች ማሽኖች ሬዲ ያረጋት ነው። 30 ደቂቃ ሁን በዚህ አይነት ትቆያለች እሷ። እዚህ ከ30 ደቂቃ በኋላ ደግሞ ተመለሰ ሌሎቹን እናያለን። አዎ ሌላ የምትደረገው አለ። እዚሁ ላይ ነው የምትደረገው ፕሬፕ የምትደረገው መልሰን ደግሞ እናያለን። ስለዚህ አሁን ይሄ ማሽን ምንድን ነው? ይሄኛው ለነዚህ ማሽኖች ሬድ ያረገ ነው ያስተካከለ ነው። ሬድ ላይት ቴራፒ ይባላል። ሜታቦሊዝሙን ከፍ ያረጋል። ሌላው ደግሞ ዴድ ሴሎቹን ደግሞ ሪኒው ያረጋል። ሴሎቹ አክቲቭ እንዲሆኑ ማለት ከላይ ያሉት ማለት ነው ዴድ ሴል እዛ ላይ ያሉት ነው። ዋናው ነገር ለነዚህ በደንብ በቀላሉ ፔኔትሬት እንዲያረግ ፋቷን ፔኔትሬት እንዲያረግ ሬድ ያረግናት ነው። ለዚህ ማዘጋጃ ነው። ስለዚህ ምርመራዎች አድርጋ ነው ለዚህ መጣ። ወደዚህ ያለችው ከሐኪሟ ጋር ቅድመ ምርመራ አድርጋ ነው። የደም ግፊት፣ ስኳር፣ ሌሎች ነገሮች ካሉባት ከሐኪሟ ጋር ተነጋግራ ሐኪሟ ማዘዝ ያለባት ነገር ካለ ሆርሞናል ችግር ማየት ይገባኛል ብላ ካሰበች ሐኪሟ እሱን ቼክ አድርጋ ከዛ በኋላ ካለ ከሜዲካል ቲሟ ጋር ከሷ ከደንበኛችን ሜዲካል ቲም ጋር እዛው ፊክስ ያረጉታል። ፊክስ ካረገች በኋላ ወደዚህ መታ ትሰራለች። ከሌለ ደግሞ ቀጥታ ሚል ፕላን ይዘጋጅላትና ወደዚህ ስራ ትገባለች። ደምዛ ስኳር ያለበት ሰው እነዚህ ነገሮች ማድረግ ይችላል? ይችላል። ዘ ኦንሊ ቲንግ ይሄ በሽታውን ግን አንደር ኮንትሮል ማድረግ አለበት። ታሞ ማንም ሰው ምንም ነገር ሊያረጋ አይችልም። ስለዚህ በሽታውን በህክምና ሄዶ አስተካክሎ መድኃኒቱን እየዋጠ ግን ይሄ ነገር መሰራት ይችላል።
عند لاين لكاونا كتسرش بحالا دمو من هال سنتيمتر عندك أنا سجنايل عند تلك يالج سجارس قوما مكنياتهم زيجار تككلين يوم صفحة هاي التاوك أزياء تقومنا بميتر هذا بحالا كتسرش بحالا نايوال زيجار يالو سامانيا مستن يتشال سامانيا مستا ماذا تقول؟ لا تلاقي قدم كاينة vacuum trade machine نومي بالو trade mill نومي بالو من دونه سواء كم قبضة وابفيت إيه اللبس نارق الله تعالى إيه اللبس سكوبا دايفروش أو شو نستسي قبوم ملبس وتنا على ده من ماينة أكسجين أي قبضة ساكي أرقنا زيجار إني من الرمد بس gravity على يعني gravity هاي نوم يارقو سلزي قروم بمتانة ثابت وست بتقول لهم التانة سام على تنو إيه ميتك مولا من دونه مولو ويت لوز لمارتي تكمل دم بينا شن زيجار مولو ويت وان لوز لمارك سلام متفلق إنه إيه إنه ماشين من التكمل مولو ويت مالك كلاي جمرو كلاي جمرو يا بادي ويت وانو كزيجار مي جمرو نا كلاي جمرو exercise هو يقرأ ماسل سيدرك مولو سوونا تو exercise يا رجال مولو سوونا تو exercise كساك سو بتشان إقرأ على pressure على ناسن رامد normal treadmill لايسن رود بغرافيتي وزت يا أرز غرافيتي نومي هونو زي لايس هاك يارغونا زيغارن ديو منو ما يرن داي غابانو هينن من التقامو سيل دكارغنو بوهالا غرافيتي وبت أم هاي هونا سلازي بات ترامدش بوتر ما سلوان ساونا توامي سارال بزوم انتنم تجعب تقان كالوريس متاقات تلالش مقات موستو عالو لايت عالو مقات تاقات تلالش ما سلوا هاي سارال سلازي فول باديو يا رجال مالتنا بمني هالجزء مولو سوونا توي كان مسا hopefully لسوا أهون كنيتريشن بلان واقع بسمنت سيشنوس بسمنت سيشن مالت أندور مالتنا سمنت كيلو يمكن أنا سكرني عليه إيه مالت سمنت كيلو ويت وبتشانه ليلا ماشينا مسلم متتكم تايتن سنارة جيم متكن سوالة بنيتريشن متكن سوالة إيه ولو متارجونا كرالة لازم بزي بتشا بس كسمنت كيلو بتشان إيه بتشا سرطان بتشان إيه مالت كم مولو ويت وانو ميتدرجة ويت وانو سلي هون سلم ميتشي سندامو بليلا ماشين نستك لا مالت بيمش يموكا يموكا سنديك اوهلش مسلاك جمش امستيك يا دكبل سنش اكش اللي ما ساك يسشكرا وفرات يج امر شون ديتنا قولش سنتي اللي جو تشارش ونجو نبر؟ نعم باك قاتل على اللوب؟ همام على اللوب؟ تنش همام اللوب قيلة يوم بيت على اللوب مكات على اللوب؟ نعم بدا ميا قاتل لو مكاتو؟ لك أنا سيش على اللوب مثلنا؟ كين ما تقوى قوامي عينيت مكاتني على اللوب؟ عادل قال لالو؟ نعم نيتش على اللوب عالي نيتش على اللوب مثلنا درجة على اللوب همتر على اللوب سيزيج أمرها لك أنا سالو على اللوب أهون زالي فات ديزول فارغنا، أهون دمو مسل جرسنا، سلزين لك كاتل، كدمي لك كاشون ليونا تون النهار لا ما رتنا. كدمي لك كانال. ياو. ساعة تشين تبقى أنت مالي سمتنا، سلزي كلا يوم جمري لك كان، كلسي كانس. بتوني بوكوت بون. زمانية ولد. سوست كان سوار كلا، يا زولي.
قدم بتأيك أشوف مسارات في توا يانغ توا يورا دو برمي السون تايتن يارق اللاتنو يادبت اللاتنو إيه ماشين بسرجري فيس ليفت يمي بالون نجر كله سرجري نو ميعمد عدل همامي اللوم يا ماجك ماجزي اللوم جن زاري تسرعون بانداي دلهم لو تميهونو يزاري ور لو تطاي ورلش السوا بزي مهال تاهي لاي موت أتتشلالش هو تامنور ما قدرت تشلالش زي قارجن إهمي ميعجلة كلو له لتامتي كويال وهم أدر وترن دالة جن وهم من حال إنت مدتة يمجب عم مكاجوا لايف ستايلوا مدتة تتدلل شوي تاجس حال شوي ميلو تناجروش رجيم زي كويال أي كوي ميلوني وسنا إن يعجلة له لتامت بلن إنسارو على نهين من مالت لتامت كم بدهم راسه شو لتبقو سوتش لتبقو سوتش جاي يود أبزاني يوم تتدك أما شو ما شو نشلي وين نا تمت تتدك أما شو بروسي جروش لي مدتنا يمجب عم مكاجب عندهم إنا ما هو تن مكتر أسفل لكن دوهن يتردد فتا يفلق كلاينا قربي الدرجة كوست إتلاقينا مدفونا قرب كتة الدرجة يوستنا ودلا يمي هونو قدم أي تشات على أسرع سنتيمتر كأنصالش ماشينو يلم مدات دموزهير موري كأنصشنو بمك أتلوسيشنا كأسرع سنتيمتر بلاينو هون رجت إني أنا نمت كأنصون جن يهيدش بعد أنفاتي هونا مك مور كربوهيدرات كوجم كوان بايون وهم مادة تاكو هونا مك وقالاستك أكلج هونم يعني أسرع سنتيمتر بكرلالو مدام ملسوي مد علينا إنيا هالزي لايف ستايل من لو هاكي مش كار من ناكنا نياچو إنيا كار نيتريشن من نارجا لايف ستايل هاشو كاتلو إنيا كار ساي ملسو كأن نسش بحالا زاولاي كيبن دتارجا وسلام من فلكنا سلزي وان نوم مجبنو كوجي لالو دمو تكير نارجا على ملسو سلزي إن دزيانات ياوي كودام من تتل فيت هي إذا كبابي على ميوردا بزوج زي كسرة سامي استعمت بلاي لهم سيتوش نومي بالو نادي هنا فيس ليفت ماشينهم كليلو شو يملي ماشينه هي نوع عند ستيل ليلوش نجاروش ثلاثة تكامج ديسكاونت ينوراتل جنب بتشان النار كتبالينجن لهولة تامت المسرة عندي أهم بتشانو متارجو هولة تيسوستي عيد دكاكم بس كمان هم ساشي درسي درسال لا عندك زي بتشان مولو في توان نو فيس ليفت من نارجو كأنجت أجمرو مولو في توان زي درس إنه ألون ليفتنا من نارجو جامعه از وست گات مندنو نیم جامرو. نزی ماشینش دارم نتکام بپرت و تیبونی یه شودار لیارسی چلان میکنیم. نزی ماشینو چی میتوند؟ بگه که مطالبه تاسه ولی این نت ماشینو چلیت نچاو زیاد من إنيا كمان تأثرتشم بفيت ياو كالن لايسنس تجمعاري للاجر لي بتأمن مسار بتنو. almost عند هنس علي سد سوات دزني عين السوق وشتا كفتو يسارلو. بليلاجر الجيب بتأمن تدرجانو. للاو دمو كأورغاننا كدمزور ور كأورغان كنرفقة من الماينس نككيلو. هاي يعني هالهايلس لليلونو باندي مايتشلو. عهون صفاتو نصرة سنتيمتر بتشاد يبلنجا وايتشلو. وسن النتالو. سلازيج أراري اللوم نرفقار منك أكانا غاري اللوم مقاتلنا دمزنو بدمزن ميتر رقوتنا غروشنا تشونجي ليلانا غاري اللوم يادمو ماشينو مسلشنو
ያዝልክ እንደዚህ እንደ ማሳጅ ቸራ አይነት ሆኖ መስልን ግን ስኩዊዝ ያረገ የለቀቀ እንደ ሲት አፕ አይነት እንደ ስኳት ነው ቁጭ ብለሽና ተኝተሽ የምታረጊው። ስለዚህ ምንም አይነት የጎንዮሽ ጉዳት የለውም ከመስል ጋር ከነርቭ ጋር ጨረር ራዲየሽን ምንም ነገር የለውም። ምንም አይነት ኬሚካል አንጠቀምም ፒልስ አንጠቀምም ምንም ወደ ሰውነታችን የሚገባ ወደ ደማችን የሚገባ ነገር ምንም ነገር የለውም። ለዛ ነው ሴፍ ነው ብለን እናስበው። እንግዲህ እነዚህ አገልግሎቶች ማግኘት የሚፈልጉ ሰዎች መምጣት ቢፈልጉ አድራሻችን ቦሌ መድኃኔዓለም ከብርሃን አደሬ ህንፃ ጀርባ አልሐኪም ሆቴል አጠገብ አዶርሳም ህንፃ ላይ ነው። ግን ከመምጣታቸው በፊት ቡክ ማድረግ አለባቸው በስልክ ደውለው። ያንዳንዱ ሰው ፕራይቬሲ ይፈልጋል ሲሰራ ያንን የከስተመር የክላይንቶቻችንን ፕራይቬሲ በጣም ቫልዩ እናደርጋለን ለኛ አስፈላጊ ነው። ስለዚህ ሰው ከመምጣቱ በፊት በስልክ አፖይንትመንት ያስይዝና በተባለው አፖይንትመንት ወደ አልኩሽ ቦታችን ይመጣል ማለት ነው። እነዚህን አገልግሎቶች ማግኘት የሚፈልግ ሰው ደግሞ ከታች በምታያቸው ስልክ ቁጥሮች ደውላችሁ መጥታችሁ እነዚህን አገልግሎቶች ማግኘት ትችላላችሁ። እኔ ስለ ቦዲ ኮቱር ሰምቼ አላውቅም፣ ይሄ መጀመሪያ የነበረ። እናንተም ደግሞ እውቀት እንዳገኙበት ብዙ ነገር እንደተማሩበት እናምናለን። ስለነበረን ጊዜ ከልብ ነው የማመሰግነው። ቴንክ ዩ ሶ ማች ፎር ዩር ታይም። እኛም በጣም እናመሰግናለን። የዛሬው ስለውበቱ ይህን ይመስል ነበር። ሌሎች የወድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።